በክርስትና እምነት ተከታዮች ዘንድ በየዓመቱ የሚከበረው የጥምቀት በዓል በአዲስ አበባ ጃን ሜዳ ሃይማኖታዊ ስርዓቱ በሚፈቅደው መልኩ በድምቀት ተከብሯል። በክብረ በዓሉ ላይ የእንኳን አደረሳችሁ መልእክት ያስተላለፉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ኢየሱስ ክርስቶስ ከውልደቱ ባሻገር ያለው ጥምቀቱ ሚስጥረ ሥጋዌን የገለጸበት በዓል መሆኑን ተናግረዋል። በፈለገ ዮርዳኖስ በእደ ዮሐንስ ሲጠመቅ ማንነቱ ማለትም ወልደ እግዚአብሔርነቱ በግልጽ ታወቀ። የጌታችን ወልደ እግዚአብሔርነትና እግዚአብሔርነት በዕለተ ጥምቀት የተገለጸውና የታወቀው በሶስት ምስክሮች ነው። ይኸውም አንደኛው እግዚአብሔር አብ ዝንቱ ውእቱ ወልድ ላፈቅር፣ ይህ የምወደው ልጄ ነው ብሎ በመመስከሩ፣ ሁለተኛው መጥምቁ ቅዱስ ዮሐንስ መንፈስ ቅዱስን ዋቢ አድርጎ ለልየ ርኢኩ ወአነ ሰማይቱ ከመ ወልደ እግዚአብሔር ውእቱ፣ እሱ የእግዚአብሔር ልጅ እንደሆነ እኔ ራሴ አይቻለሁ ምስክሩም እኔ ነኝ ብሎ በመመስከሩ፣ ሦስተኛው መንፈስ ቅዱስ ራሱ በርግብ አምሳል ወርዶ በላዩ በመቀመጡ ተራ ሰው ሳይሆን ወልደ እግዚአብሔር እንደሆነ ታውቀዋል። ኢየሱስ ክርስቶስ በዮርዳኖስ በመጥመቁ ዮሐንስ እጅ መጠመቁን ያስታውሱት ብፁዕ ቅዱስ አቡነ ማትያስ ይህኛው ደግሞ ወልደ እግዚአብሔርነቱ የተገለጠበት ሌላ ማሳያ መሆኑን አስረድተዋል። እግዚአብሔርን በሥጋ ሰብእ መገለጥ ለፍጥረተ ሰብእ ለማወጅ የጥንቷ ቤተ ክርስቲያን ከጥር 10 ቀን ጀምሮ እስከ ቅበላ መርአዊ ያለውን ወቅት ዘመነ አስተርእዮ ማለትም የመገለጥ ወቅት በማለት ሰይመዋለች። እኛ ኢትዮጵያውያንም የጥንቷ ቤተ ክርስቲያን ባለቤቶች ነንና በትምህርተ ቤተ ክርስቲያን በዚህ ጊዜ እና ወቅት እግዚአብሔር ተገለጠ፣ እግዚአብሔር ታየ፣ በአምላክነቱም በመካከላችንም ተመላለሰ፣ በልብሰተ ሥጋ እኛን ተዋሃደን ተዛመደን እያል ስለ ፍቅሩ፣ ስለ መድህንነቱ፣ ስለ አምላክነቱ ክብርም እንዘምርለታለን፣ እንሰግድለታለን፣ እናመልከዋለንም። ፓትርያርኩ ብፁዕ ወቅዱስ አቡነ ማትያስ አያይዘውም የኢየሱስ ክርስቶስ መጠመቅ ሰው ሆኖ የተገለጠበት ብቻ እንዳልሆነ ገልጸውም ሌላኛው የመዳን መንገድ ያሳየበት ክስተት መሆኑን ጠቁመዋል። የመንግሥተ እግዚአብሔር መግቢያ በር ከውሃና ከመንፈስ መወለድ እንደሆነ፣ ደህንነታችንም በእንስሳት መሥዋዕት ሳይሆን የእግዚአብሔር በግ ተብሎ በተነገረለት በኢየሱስ ክርስቶስ ደም እንደሆነ በዚህ ዕለት ተከፍቶ ከታየው ሰማያዊ መንግሥቱ ውስጥ በተላለፈው አምላካዊ መልእክት መረዳት ችለናል። የጥምቀት በዓል ባለፈው ዓመት በዩኔስኮ በማይዳሰስ ቅርስነት መመዝገቡን ያስታወሱት ፓትርያርኩም በተጨማሪም የበዓሉ ማኅበራዊ ፋይዳ ከፍተኛ ነው ብለዋል። በዓለ ጥምቀታችን ባለፈው ዓመት በዩኔስኮ ለመመዝገብ እንደበቃ ይታወሳል። የቀደሙት አበው ይህንን በዓል ሲያከብሩ ከሃይማኖቱ ባሻገር የማህበራዊ ትስስሩ በሚያጠናክር ሁኔታ መቀራረብን፣ መታረቅን፣ ይቅር መባባልን፣ አብሮ መዘመርን፣ አብሮነትንና አንድነትን በሚያጎላ አግባብ ስለገነቡት በዓሉ እጅግ ተወዳጅና ተናፋቂ መሆን አስችሎታል። በዓሉን የሚያከብሩ የእምነቱ ተከታዮች ራሳቸውን ከኮሮና ወረርሽኝ በመጠበቅ መሆን እንደሚገባውም ብፁዕ ወቅዱስ አቡነ ማትያስ ጥሪ አቅርበዋል።